ሰላም እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ የዩቲዩብ ቻናል ነው። እንኳን ደህና መጣችሁ። ፈቲያ እባላለሁ። አዲስ ከሆናችሁ ነባሮቹ እንኳን ደህና ቆያችሁኝ። ዛሬ እንደተለመደው የምግብ አሰራር ላሳያችሁ ነው። የተለያዩ ቪዲዮዎች ነው የምሰራው ከውበት ከፋሽን ከላይፍ ስታይል ጋር የተገናኙ በላይፍ ስታይል ርዕሴ ደግሞ እንግዲህ አንዱ የምግብ ዝግጅት ነው ማሳያችሁ። ምግብ አብሳይ አይደለሁም እንደነገርኳችሁ ከዚህ ቀደም ምግብ ማብሰል ደስ ስለሚለኝና የግድ ማብሰልም ስላለብኝ እናት ስለሆንኩኝ የግድ ማብሰልም ስላለብኝ ሰውም ስለሆንኩኝ ሁሌም ያብስርኩ መብላት ስላለብኝ ምግብ አመስላለሁ እና ምግብ ማብሰል በጣም ነው ደስ የሚለኝ ለመናገር በጣም ነው የምወደው። ከተማርሽ ከእናቴ ነው የተማርኩትኝ እንደማንኛውም ሰው። ከዛ ባለፈ ደግሞ እዚህ የምኖርበት አካባቢ የሚበስሉ ምግቦችን እያየው እንዴት ነው የተሰራው ከምን ነው የተሰራው እያልኩኝ የተለያዩ ምግቦችን እንዴት ማብሰል እንዳለብኝ ለምጃለሁኝ። መጽሐፍቶችም አሉ የምግብ ማብሰል ዝግጅት መጽሐፎች ማለት ነው። ትንሽ ግን ከመጽሐፎች መስራት ትንሽ ለኔ ከባድ ነበር በፊት እስከምለም ድረስ፣ ምክንያቱም መጽሐፎቹን በደንብ አልረዳቸውም ነበር። ስለዚህ ሰዎችን ነበር የምጠይቀው። ቶሎ ነው የለመድኩት፣ ምክንያቱም ምግብ ማብሰል በጣም ስለምወድና ኪችኔን ላብራቶሪ ነው ያደረኩት። ስለዚህ ፋይናሊ ማለት የዚህንም ሀገር ምግቦች አብዛኛውን ምግብ ግን ማብሰል እችላለሁ እውነት ለመናገርና ዛሬ እዚህ ሀገር ከመጣው ከለመድኩት የምግብ አሰራር ውስጥ አንዱና በጣም ቀላል ነው አብዛኞቹ ማሳያችሁ ምግቦች። ምክንያቱም እኔ ምግቦቹን እንዴት እንደሚሰሩ ከጠየቅኩኝ በኋላ ስሞክራቸው በራሴ ስታይል ለራሴ እንዲመች ቀላል እንዲሆን በፍጥነት ለመስራት ከልጆች ጋር እንዲመቸኝ አድርጌ ፕላስ ደግሞ ጣዕሙ ትንሽ ወደ ኢትዮጵያዊ ጣዕም እንዲሆን አድርጌ ነው ለራሴ ለቤቴ የሚሆን ሬሲፒ ማዘጋጀው። ሬሲፒ ማለት ያው መጠኑን ምናምን በራሴ ነው የማስተካክለው እና የራሴ ሬሲፒዎች አሉ። በነገራችን ላይ አንድ የተደብደ መጽሐፍ አለኝ ደብተር ነገር አለኝ። እዛ ላይ ሬሲፒዎችን ራሴ ቆንጆ ሆነልኝ በኋላ ምን እንደተጠቀምኩ እዛ ላይ ጽፈውና ሌላም ጊዜ እሱን የሪፒት እያደረኩ ነው የምሰራው። ከዛ በኋላ በቃ ኦልሬዲ ለምደዋለሁ ማለት ነው። ያለ ማስታወሻ መስራት እችላለሁ። ለማንኛውም ዛሬ ማሳያችሁ አንድ የአበባ ጎመን አሰራር ነው። አበባ ጎመን እኛ ሀገር ሞልቷል፣ የትም ቦታ አለ። ይሄንን የትም ያላችሁ ሰዎች ልትገዙ ትችላላችሁ። በጣም ቀላል ነው። አበባ ጎመን የሀገራችን ውስጥ የተለመደው ሁለት አይነት አሰራር አለ። ወይ በእንቁላልና በቤኪንግ ፓውደር ተደርጎ ይጠበሳል፣ በፍርኖ ዱቄት ምናምን ተደርጎ ይጠበሳል። አለበለዚያ ደግሞ እንደ ወጥ ነገር ነው የሚሰራው በአብዛኛው ማለት ነው። ወይ መጥበሻ ላይ ተደርጎ ይጠባበሰልና የአትክልት ነገር ወይም ደግሞ ከድንች ጋር ከምናምን ጋር ተሰርቶ ነው የሚበላው። ይሄኛው ግን ትንሽ ለየት ያለ ነው። እንደምትወዱ ተስፋ አድርጋለሁ። አብራችሁን ቆዩ። አስተያየታችሁን መጻፋችሁን እንዳትረሱ። ይሄን ቪዲዮ ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ። ለሌሎችም አካፍሉ። ያ ይሄንን ይመስላል። ስለዚህ ወደ ዝግጅቱ እንሂድ። አበስናውን እራት ልሰራ ስለሆነ አብረን እንስራ። ዛሬ አዘጋጀነው አበባ ጎመን በአማካኝ ይሄንን የሚባል አበባ ጎመን እንግዲህ እንዳላችሁ መጠቀም ትችላላችሁ። ብዛቱ ችግር የለውም። አለቀልቀዋለሁ ማለት ነው። ይሄንን አበባ ጎመኔ እንግዲህ በስሏል። አሁን አጠፋዋለሁኝ። በስሏል አጠፋዋለሁኝ እና ሶሴን እንሰራለሁኝ ማለት ነው። ሶሱን ለማዘጋጀት የሚያስፈልጉ ነገሮች እነዚህ ናቸው። ፍርኖ ዱቄት 1-2 የሾርባ ማንኪያ የሚሆን ፍርኖ ዱቄት፣ 50 ግራም ወይንም 50 ግራም የገበታ ቂቤ 250 ግራም ስለሆነ 1/5ኛው ማለት ነው። ወይም መዝናችሁ 50 ግራም እና ቺዝ ማንኛውም ቺዝ እናንተ እንደመርጫችሁ ኤመንታለር ነው የምጠቀመው። ወተት፣ ሌላው ጨውና ቁንዶ በርበሬ መከለሻ እዚህ ውስጥ መከለሻ ነው ያለኝ። እዚህ ቤሃመን ወይም ዋይት ሶስ ይባላል። ለላዛኛ የምንጠቀመው ሶስ ነው። እንዴት ነው የምናዘጋጀው? ቪዲዮ ላይ እንደምታዩት ቅቤውን በጋለ ድስት ላይ አድርገን
ማቅለጥ ከዛ ዱቄቱን ያደረግን መነካካት ነው ቡኒ መሆን የለበትም ማረር የለበትም መጠንቀቅ አለብን እሳቱን ሚዲየም ላይ ማድረግ አለብን መካከለኛ ሙቀት መሆን አለበት እሳቱ ቅቤውና ፍኖ ዱቄቱ በደንብ ከተላወሰ በኋላ ያዘጋጀነውን ወተት በግምት 1 ሊትር አካባቢ ግማሽ ሊትር አካባቢ ወተት ነው የሚያስፈልጋችሁ ግን እያያችሁ መለካት ያስፈልጋችሁም እያያችሁ መጨመር ትችላላችሁ የምትፈልጉት አይነት ውፍረት እንዲይዝ ማለት ነው ያን ያህል በጣም ቀጭን መሆን የለበትም ወፍራም መሆን የለበትም እንደምታዩት ቪዲዮ ላይ እያያችሁ እየመጠናችሁ ወተቱን እየጨመራችሁ ያማሰላችሁ በጣም እንዳይጓጉልባችሁ ትንሽ ትንሽ ወተት መጨመር ያለባችሁ ወተት ከሌላችሁ እንትን መጠቀም ትችላላችሁ መረቅ ማጂ ክኖር ምናምን የሚባሉ አለ ሀገር ቤት የሚሸጡት እንደሱ አይነት መረቆች ወይም እዚህ ሀገር በጀርመንኛ ብሩዬ ይባላል ሁነ ብሩዬ ገሚውዜ ብሩዬ የተለያየ አይነት አለ ሪንደ ብሩዬ ስለዚህ ሁነ ብሩዬ ተመራጭ ነው ከወተት መጠቀም ካልፈለጋችሁ ማለት ነው የዶሮ መረቅ ማለት ነው እዚህ ላላችሁ ለሌሎቻችሁ ሀገር ቤት ላላችሁ የማጂ ምናምን መጠቀም ትችላላችሁ የዶሮ ጣም የአትክልት እንደ ፍላጎታችሁ በዚህ መልኩ እንግዲህ ሶሱን ታዘጋጃላችሁ ማለት ነው ቀስ እያላችሁ እንዳይጓጉል እንትን እያላችሁ ከ15 እስከ 20 ደቂቃ የሚሆን በግምት መካከለኛ ሙቀት ላይ አድርጋችሁት ማማሰል አለባችሁ በደንብ እንዳይዝ ያራፋችሁ ያማሰላችሁ በደንብ ዱቄቱ እስከሚበስል ማለት ነው ፍሮ ዱቄት ስለሆነ ወደ እንዳይነፋ መብሰል ከ15 ደቂቃ በኋላ እንግዲህ ሲበስል ሙስካትኑስ እናደርጋለን ሙስካትኑስ ማለት በአማርኛ መከለሻ ማለት ነው እሱ ሲሰበር ከውስጥ ያለው መከለሻ ኦሬዲ ታውቁታላችሁ ስለዚህ እሱን ነው ሙስካትኑስ ነው የሚባለው በእንግሊዘኛና በጀርመንኛ እንግዲህ እሱን ታደርጋላችሁ ከዛ በኋላ ቁንዶ በርበሬ ያስፈልጋችኋል ጫውና ቁንዶ በርበሬ ታደርጋላችሁ ጫውን እኔ ትንሽ በዛ ነው ማድረገው ምክንያቱም እንትኑን አበባ ጎመኑን በእንፋሎት ስለቀቀልኩትኝ ጫው አላደረኩኝም እናንተ አበባ ጎመኑን ውሃ ውስጥ የምትቀቅሉት ከሆነ ከታችሁ ትንሽ ጫው አድርጋችሁ መቀቀል ትችላላችሁና ሙስካት ጫውን እዚህ ላይ ቀነስ አድርጋችሁ ማድረግ ነው ማለት ነው ሶሱ ላይ ስለዚህ እሱ እንግዲህ ሶሱ ይሄን ይመስላል ተሰርቶ አልቋል ባኮቭኔን በ180 ዲግሪ እለኩሰዋለሁኝ እሱ እስከሚሞቅ ድረስ የተዘጋጀውን ሶስና የቀቀልነውን አበባ ጎመን ወደ ፎርሙን እንከታለን ማለት ነው እንዴት ነው የምንከተው ቅቤ የገበታ ቅቤ ተጠቅመን ፎርሙን እንቀባለን ሙሉውን ፎርሙን ሙሉ በሙሉ ቀባለሁኝ እንዳይጣበቅ ማለት ነው ለማውጣት በኋላ ከዛ በኋላ የአበባ ጎመን የተቀቀለውን ማለት ነው አምጥቼ እሞላዋለሁ ፎርሙን ከሞላሁትኝ በኋላ ከላይ ያዘጋጀሁትን የቤሃመል ሶስ ወይም ዋይት ሶስ የሚባለውን ለላዛኛ የምንጠቀመው ሶስ ማለት ነው እሱን አፈሰዋለሁ ማለት ነው እላይ በደንብ እንዲሸፍነው ኮት እንዲያረጋው አድርጌ ቀስ ብዬ ሙሉን እሸፍነዋለሁኝ ቤሃመል ሶሱን ወይም ዋይት ሶሱን ካደረኩ በኋላ የምጠቀመውን ያሳየዋችሁ ኤመንታለር ቺዝ ከላይ አድርግበታለሁኝ ሞዞሬላ መጠቀም ትችላላችሁ ጋዶ ሌላም አይነት በርግ ቺዝ የተለያየ አይነት ቺዞች አሉ ብቻ እናንተ እንደምርጫችሁ መጠቀም ትችላላችሁ ከላይ ቺዙን ታረጉበታላችሁ ቺዝ ከሌላችሁ አለ ማድረግም ትችላላችሁ ግዴታ አይደለም ያው አገር ቤት ደግሞ ቺዝ ውድ ነው አለ ውድ ነው ላይ ጠፍጣችሁ ይችላል አትወዱት ትችላላችሁ ቺዝ ስለዚህ ግዴታ አይደለም ከዛ ከ15 እስከ 20 ደቂቃ የሚሆን ብራውን ጎልደን ብራውን እስከሚሆን ድረስ ኦቨን ውስጥ ባክታረጉታላችሁ ማለት ነው አገር ቤት ያው ሙቀቱን መመጠን ስለማትችሉ ያያችሁ እያጨነቆላችሁ እንግዲህ እንደፈረደባችሁ ባክ ማድረግ ነው ማለት ነው Uli ha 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 ha, uli ha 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 ha, oye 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 oye, uli ha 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 ha, oye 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 uli ha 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 ha. መቼም እንደፈረደባችሁ አለች ብላችሁ ረዱብኝ አላችሁ ዛሬ ባክ ተደርጎ አልቋል ተጋግሮ አልቋል በላች በስሏል እንደምታዩት ነው ልጅ ስታስቸግረኝ ትንሽ አልፎበታል ግን አሪፍ ነው ይሄንን ይመስላል በጣም የሚያምር ነው እውነት ለመናገር አይደል እጅሽ ይባረክ እንደምትሉኝ ተስፋ አደርጋለሁ ይሄንን ይመስላል እስኪ ይላችሁ ቆረስ አድርጌ ሳህን ላይ ላውጣው በጣም ነው ደስ የሚለው ትንሽ ደግሞ ቀዝቀዝ ሲል ቅርጹ ራሱ ፍርስ እንደዚህ አይልም ቁርስ ብሎ ነው የሚወጣው በጣም ነው ደስ የሚለው ጣዕሙን በጣም ቆንጆ ነው እንግዲህ ይሄንን ይመስላል የአበባ ጎመን አሰራሬ እንደምትወዱት ተስፋ አድርጋለሁ እንደወደዳችሁት እንደምትሞክሩትም ደስ ተስፋ አድርጋለሁ ከወደዳችሁት ሞክሩትና ይሄን ቪዲዮ ላይክ አድርጉ እና ጻፉልኝ ደግሞ ፕሊዝ
ኢንስታግራም ላይ ደግሞ ፎቶ ላኩልኝ የሰራችሁትን ከወደዳችሁት። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ባይ ባይ ቻው።